አማራ ክልል ላይ የሃይማኖት ግጭት ለመፍጠር ሚሊዮን ጊዜ ሞክር፣ አይሳካም። አዲስ አበባ ላይ ሞክራችሁታል። መስቀል አደባባይ ላይ ሞክራችሁታል። ሙስሊሞች ያለ ሀሳብ ስቴዲዮም ይሰግዱ ነበር፣ ማንም ሳይጠይቃቸው። ከሰላሳ ሺህ በላይ ሰው የሚይዝ ነው ስቴዲዮሙ። ማንም ጠይቋቸው ስለ 5000 ታወሩልኝ አላችሁ። አጀንዳ የሚሰጠው መንግስት አዲስ አበባ ያለው ሙስሊምና ክርስቲያን እንዲጋጭ ጴንጤ አንድ ቀን ጠይቆ አያውቅም። መስቀል አደባባይ ላይ እንዲያደርጋለሁ ጠይቆ አያውቅም። አጀንዳ የሚሰጠ መንግስት ማንን? ኦርቶዶክስን ለመጫን የት ቦታ ነው? ያውላ ችቦ ሲቃጠል አንድ ቀን መንግስት ለተዋህዶ ልጆች ፈቅደዋል እንዴ የተቃውሞ ነገር እንዲያሰሙ? አንድ ቀን ፈቅደው ያውቃል? አንድ ቀን አያውቅም። አንድ ቀን። አሁን ግን እነሱ የፈለጉት ጥያቄ ምን ያደርጉታል? በማስገደድ ጭምር ያደርጉታል። ለዲናችሁ ብለው ይሸውዷቸዋል። ለዲንህማ ስትል ምን ታረግ መሰለ? ዲኑ የሚለው ስግደቱን ነው፣ ሰላቱን ነው፣ መልካምነትን ነው። ዲኑ የሚለው ተገዳደል አይደለም። ዲኑ የሚለው አታነብማ። ተገዳደል አይደለም ይለ ዲኑ አይልም። ተገዳደል አይልም። አትዋሹ። ዲኑ ምንድን ነው የሚለው? ይሄ ረመዳንን ትጾማል፣ ሰላት ታወርዳል፣ ደግ መልካም ነገሮች ታደርጋል። ይሄ ነው እስልምና። በጣም ለሙስሊም ለሞቱት ይህ ነው ለከፋቸው፣ ምን ላላቸው ከልብ ነው ማዝ ነው። ጎንደር ምን አይነት ናት? እውነት ሙስሊም ክርስቲያኑ ሳይዋደድባት ያደገች ሀገር ናት? በእንደዚህ አይነት ጉዳዮች አጀንዳ ይዛ መታ ታውቃለች? ጎንደር እንደዚህ አይነት ችግሮች ተፈጥሮባት ያውቃሉ ብሎ መጠየቅ ያስፈልጋል። በንዴት ለሚናገሩ ወንድምና እህቶች ይገባኛል። ያናዳል፣ ነገሩ በጣም ያበሽቃል። አይቻለሁ፣ ህፃናቶች ናቸው ድንጋይ ሲወራወሩ ያየሁት። በለው ምታው ምናምን እያሉ ሲሉ የነበሩ ህፃናቶች ናቸው። በሃይማኖት ላይ ለተፈጠረው ችግር ሮጠው ፋኖ ላይ ደፈደፉት። ሮጠው የሚፈልጉት አጀንዳ እሱ ስለሆነ ከዚህ በፊት አንዳንድ ነገር ልናገር። 30 ቤተ ክርስቲያን እንደ ችቦ ሲቃጠል ለምን አልተናገራችሁ? ተቆርቋሪ ነን የምትሉ ሰዎች ለምን አልተናገራችሁ? 30 ችቦ የተዋህዶ ሲቃጠል ልጆቿን ሲገሉ እዛው ሲከቱ እንደ ሰው ለምን አልተናገራችሁ? ተናገሩ ማለት ኦሮሚያ ላይ ወለጋ ላይ አማራ በመሆኑ ሙስሊም ይሁን ክርስቲያን ግድ የላቸው፣ አማራ ስለሆኑ ብቻ ሲያርዷቸው ለምን እንደዚህ አልተቀጣጠለም? ለምን እንደዚህ የመግለጫ ጋጋታ ለምን አልበዛም? እስካሁን ድረስ ይገደላሉ። ወለጋ፣ አርሲ፣ ባሌ የፈለክበት ብትሄድ ለምንድን ያልተጋጋለው እንደዚህ? ጊዜው የአማራ ልጅ ሙስሊሙን ክርስቲያን ሲታረድ ወለጋ ላይ አዲስ አበባ ያለ ሙስሊም ወጥቶ አልተናገረም። አንድ ወጥቶ አዲስ አበባ ላይ አንዋር መስጊድ ላይ የወጣችሁ ዛሬ አሳፋሪ ናችሁ። አሳፋሪ አስመሳይ ናችሁ። አጀንዳ ፈላጊዎች ናችሁ። ተመላላሽ ናችሁ። ለምን ወለጋ ላይ ለሚታረደው ሙስሊም ክርስቲያኑን ተው፣ መታረድ ልማዱ ነው። ለምን ወለጋ ላይ ለሚታረደው አማራ ሙስሊም አልጨዋችሁ? አርሲ ላይ ለሚታረደው አማራ ሙስሊም ለምን አልጨዋችሁ? ለምን አልጨዋችሁ? አጣጌ ላይ ለታረደው ሙስሊም ለምን አልጨዋችሁ? አዎ፣ አዲስ አበባ ላይ ያላችሁት ጽንፈኛ የኦነግ ሰዎች ስለሆናችሁ
ጽንፈኛ አጭበርባሪ ሌባ ስለሆናችሁ ነው እንጂ ለሙስሊም ሙስሊም አማራ ክልል ላይ ትላንትና ለተፈጠረው ግጭት ሮጠ መነሳት ማን እንደሆናችሁ ያሳያል። አጭበርባሪ ናችሁ፣ ፍርደ ገምድል ናችሁ። የእናንተ አላህ ያየዋል ይህን ፍርደ ገምድልነታችሁ። ኦሮሞ ላይ ኦሮሞ ክልል ላይ ለሚታረደው ሙስሊም አማራ አንድም ይጮህ የለም። እንደዚህ ናችሁ እናንተ። አማራን ቁርጥማችሁ ልበሉ አጀንዳ የምትፈጥሩ በየጊዜው እናንተ ናችሁ። አጀንዳ አማራን ቆርጥሞ ለመብላት የቀራችሁ በሃይማኖት መከፋፈል ነበር። አንድ እየሆነ ሄደ። አማራው አንድ ሲሆን ፋኖን በምንም አርጋችሁ ወጥመድ ውስጥ ለመክተት አሸባሪ ለማስባል ሌት ተቀን ተለፋላችሁ። ለሞቱት አዝናችሁ አይደለም፣ እመኑኝ። ምክንያቱም መተከል ላይ የሚሞተው ንጹሃን ናቸው። አጣዬ ላይ በሙሉ ያለቀው ንጹሃን ነው። ወለጋ ላይ በየጊዜው የሚያልቀው ንጹሃን ነው። አትናገሩም። ምን በወጣ እንዴ? አጀንዳ አይደለማ የሚፈለገው፣ አማራን የማረድ አጀንዳ ነው። ይሄ የሃይማኖት ጉዳይ አይደለም፣ እመኑ። የሃይማኖት ጉዳይ አይደለም። ሃይማኖት አላጋጭም። የሚፈልጉት አጀንዳ አንዋር መስጊድ ዛሬ ነው የምታወጡት? ሪሊ ዛሬ ታያችሁ? እውነት ዛሬ ታያችሁ? እስከ ዛሬ ለሚታረደው ሙስሊም አማራ ኦሮሚያ ክልል ላይ አልነበራችሁም አይደል? ልክ አማራ ክልል ላይ ግን የአማራ አጀንዳ ሲሆን ግን ሮጣችሁ መጣችሁ። ያው ጥላቻችሁን ነው የምታሳዩት። ይህ ነው የእናንተ አጀንዳ። እናንተን ግን እኛ እናውቃለን ማን እንደሆናችሁ። ጨዋ ሙስሊሞች አሉ፣ በጨዋ የገለጹ ይሄ ነገር መስተካከል አለበት፣ ይሄ ግጭት መቆም አለበት ያሉ፣ ዛሬ በስነ ስርዓት ግጭቱ እንደቆመ እንደተረጋጉ የሀገር ሽማግሌዎች መጥተው ምን ተደርገዋል? ሰላም እንደፈጠረ አድርገዋል። ጽንፈኛ ኦርቶዶክሶች ናቸው እያለ ሲናገር የነበረው ለጽንፈኝነትማ ማን ብሏችሁ? ቤተ ክርስቲያን እንደ ችቦ ስታቃጥሉማ እናንተ ማን ብሏችሁ ትታወቃላችሁ? ስለዚህ ያዘናችሁ ከልብ ለነገሩ ከልብ ያዘናችሁ ከልብ እምላችሁ ሌሎቹን አይወክልም። በተለይ ይሄ ማለዳ ሚዲያ ምናምን ምናምን የአማራን ነገር ግቡ እናየው ምን እንደሚጽፉ በየጊዜው የአማራ ጥላቻ በደንብ ልክ እውነት አዝነው ነው እነዚህ ሰዎች ለአማራ ሙስሊሞች አዝነው ነው። አማራን ግን ምን ታደርገዋለህ? እየጠነከረ ስለመጣ አንድ ስለሆነ ፋኖ ሙስሊሙም ክርስቲያኑም እንደሆነ ስለሚታወቅ ምን ያደርጋሉ? ይመጡና ሙስሊም ተነካብህ እኮ ይላል። ሙስሊም ተነካብህ እኮ ኖ። ጎንደር ላይ አንድ ቀን እንደዚህ አይነት ችግር ተፈጥሮ አያውቅም። አምጣ ካለ አታመጣም። አምጣ ሞጣ ላይ ማን ነው ችግር ፈጣሪ ነበረው? እና መድን ጀበል ቼክ አርግ ግባና፣ እና መድን ጀበል እዛ ሆቴል ይዘው ተኝተው አልነበረም ወይ? ሞጣ በተቃጠለበት ጊዜ ቤተክርስቲያንም መስጊድም በተቃጠለበት ጊዜ አልነበሩም ወይ? የአማራን አጀንዳ በሙስሊምና በክርስቲያን መካከል ያለው ሊሰበር ይፈልጋል። እነሱ ይፈልጉታል። እና መድን ጀበል ግባና ጠይቀው፣ ይፈልገዋል። አማራን ማሸነፍ የሚቻለው በሃይማኖት ሰብሮ በመግባት ነው። እና ይሄ ነገር በጣም ያሳዝናል። ብሩን ሰብስበውት አልነበረ? ምንድን ነው ኦነግና ያደራጁበት 390 ምናምን ሚሊዮን ተሰብስቦ ነበረ? ምንድን ነው ያደረጉት? ኦነግና ያደራጁበት ምን ማናቅ ይመስላችኋል? ግን ምንድን ነው ያለው ፋኖ? እኔ ራሴን ላደራጅ ሀገር በተጠቃ ጊዜ እራሱ ዶክተር አብይ መጥቶ የተናገረው ምንድን ነው ያለው? አልሞ ተኳሾች ናቸው ፋኖች እያለ አንዴ ከተናገረ በኋላ
ክተት ተጠርቶ አማራ ህዝብ በሙሉ ለሀገር ጥሪ ተሰማርቶ ሀገርን ከተከላከለ በኋላ ዛሬ የአማራ ነገር ያስፈራኛል፣ በጣም ጥናት ይደረግበት ብሎ ደግሞ ተናገር። አማራ አትንኩኝ ባይ ነው፣ አትንኩኝ ነው የሚለው። አትንኩኝ እባካችሁ ተውኝ ነው የሚለው። ያ ማለት ትክክለኛ ጥያቄ አይደለም ወይ? ይህ ይደረግልኝ፣ ከመንግስት ይምጣልኝ፣ ከመንግስት እንደዚህ አድርግልኝ፣ መንግስት እንደዚህ ይፍጠርልኝ የሚለው አንድ ነገር የለም። አማራ ተውኝ፣ አትግደሉኝ። ይህ ከባድ ጥያቄ ነው ለመንግስት እውነተኛ ከሆናችሁ። ከባድ ጥያቄ ነው እውነት አማራ የሚጠይቀው ነገር። እያንዳንዱ አለ እዚህ ጋር እያንዳንዳችሁ አላችሁ። እውነት አማራ ትግድሉኝ ከማለት ውጭ ሌላ ጥያቄዎች ይዞ መጥቷል። ልጆቹ ተቆርጥመው እየተበሉ አይደል በየቦታው? እነ ዮሐንስ ቧያሌው ትክክለኛ ነገር ሲናገሩ አይደለ መሚሸ ከስልጣን የሚያወርዷቸው? ለአማራ በትክክል መስራት ስትጀምር አይደለ ምን የሚያደርጉ ከጨዋታ ውጭ የሚያደርጉ? ፋኖ ሀገር ገበሬ ነው። ፋኖ ገበሬ ሀገር ተጠቃ ወገን ተጠቃ ሲባል የሚመጣ ገበሬ ነው። ማንም ያውቀዋል ፋኖን፣ ማንም የእሱን ስም ግን ቆርጥማችሁ ልበሉ እንደዚህ እያላችሁ መታችኋል። ፋኖን ቆርጥማችሁ ምክንያቱም ለአማራው ያለው ፋኖ ነው፣ ሌላ ማንም የለው። አማራ ክልል ላይ መታችሁ ቆርጥማችሁ ለመብላት ስትሉ ምን አይነት ምላሽ እንደሚሰጣችሁ እያያችሁ ነው። ሰርጎ ገብ ለመሆንና አማራን ለመደባለቅ ስትመጡ የሚሰራባችሁ ስራ የታወቀ ነው። ሙስሊም ክርስቲያኑ አንዱ ነው። አሁንም አጀንዳው ሌላ ነው። አጀንዳው ሌላ ነው። ሰው አርዶ ሲበላ ፋኖ አልታየም። ሰው ያለ ምክንያት ሲገድል ፋኖ አልታየም። አታጭበርብሩ። እናት አይል ህፃን አይል ወጣት አይል ሽማግሌ አይል የሚያርዱትን ወለጋ ላይ ሄደ ጠይቅ። አታረጉትም፣ አታረጉትም። ምክንያቱም አብራችሁ ስለምትሰሩ መንግስትና እነሱ አብራችሁ ስለምትሰሩ አታረጉትም።